ሰላም እንግዲህ ዛሬ ፋይተን ፓርት 2 እንጀምራለን። በፓርት 2 ቪዲዮአችን እንግዲህ ሮቦቲክስ ከመግባታችን በፊት አንዳንድ ነገሮችን እናያለን ማለት ነው። ስለዚህ መጀመሪያ እዚህ ጋር በመግባት ፋይተን አይዲያችንን እንከፍታለን ማለት ነው። ከዛም በኋላ ልክ በዚህ አይነት መልኩ ሲመጣልን መጀመሪያ ፋይል አለች እዚህ ጋር ኒው ዊንዶው ብለን አዲስ ዊንዶው ክሬት እናደርግና እዛ መጀመሪያ ሴቭ እናደርጋለን ማለት ነው። ከዛ ሴቭ ካደረግን በኋላ ስም እንሰጠዋለን ሴቭ ላደረግነው ማለት ነው። ከዛ ሁሌም ስናስቀምጥ ዶት ፒዋይ ብለን ማስቀመጣችን እንዳንረሳ ማለት ነው። ከዛ ዶት ፒዋይ ብለን እናስቀምጣለን ማለት ነው። ከዛ አሁን ኦሬዲ ፋይተናችን ከፍተናል ማለት ነው። እንግዲህ ዛሬ አንዳንድ ነገሮችን እናያለን ማለት ነው። መጀመሪያው ምንድነው ቫሪያብል ወይም አይደንቲፋየር ምንድነው ነው የሚለውን ነገር ነው። ቫሪያብል ወይም አይደንቲፋየር ማለት ለቫሪዎች የምንሰጠው አሳይን የምናደርገው ስም ማለት ሲሆን ቫሪያብል ወይም አይደንቲፋየር ብዙ ህጎች አሉት ማለት ነው። ቫሪያብል እና አይደንቲፋየር ለመሆን ወይም አይደንቲፋየር ለመሆን ማለት ነው። እንግዲህ የመጀመሪያው አንደኛ ቁጥሮችን ያካትታል ማለት ነው። ግን መስጠት አይደለም ቁጥሮችን ሳካት አንድ እንትን ቫሪያብል ወይም አይደንቲፋየር መሆን ይችላል። ቁጥር ማካተት ግን እንችላለን ማለት ነው፣ የተፈቀደ ነው። ሁለተኛው ደግሞ ቢጋ የማደርገው በአንደርስኮር ነው ወይም በአልፋቤት ነው ማለት ነው። በአልፋቤት ወይም በአንደርስኮር ነው መጀመር ያለበት። ከሁለቱ ውጭ ከሆነ አይደንቲፋየር አይሆንም ማለት ነው። እንግዲህ ሶስተኛው ደግሞ ዋይት ስፔስ ነው። ዋይት ስፔስ እንግዲህ አይፈቀድም ነው። በአራተኛ ደረጃ ደግሞ አፐር ኬዝ እና ሎወር ኬዝ የተለያዩ ናቸው። በአይደንቲፋየር ጊዜ አንዱን አፐር ኬዝ ብናደርገው አንዱን ሎወር ኬዝ ብናደርገው የተለያየ ትርጉም ነው ያለው ማለት ነው። እንግዲህ በአምስተኛ ደረጃ ደግሞ ኪወርድ ነው። ኪወርድ በምንም ታምር ቫሊድ የሆነ አይደንቲፋየር አይሆንም። ምክንያቱም ኪወርድ ፕሪዲፋይን የሆነ ስራ አለው። ከዚህ በፊት ዲፋይን የተደረገለት የሆነ ነገር እንዲፈጽም ተደርጎ ነው የተሰራና ይሄ እንደ ቫሪያብል አንጠቀምበትም ማለት ነው። እስኪ አንዳንድ ነገሮችን በምሳሌ አብረን እንዲህ ማለት ነው። እንግዲህ መጀመሪያ እንዳለን መጀመሪያ ቁጥሮችን ሊያካትት ይችላል ነው የሚል ግን መጀመሪያ ያለበት በአንደርስኮር ወይም በቴክስት ነው ወይም በአልፋቤት ነው መጀመሪያ ያለበት። ያለ ለምሳሌ እኔ ልክ እንደዚህ ሰጠሁት ማለት ነው። አሁን ይሄ ምንድነው አይደንቲፋየር ነው ማለት ነው። ስለዚህ ቁጥሮችን ሊያካትት ይችላል። ይሄ ቴስቷን ነው ያለው ለምሳሌ ከዛ ለቴስቷን ለምሳሌ ቫልዩን 5 ሰጠሁት ማለት ነው። ከዛ ከታች ወርጄ ፕሪንት ቴስቷን ብለው አሁን ይሄ ቫሊድ የሆነ አይደንቲፋየር ነው። ቴስቷን የምትውላ አይደንቲፋየር ናት ማለት ነው። መጀመሪያ ያለበት በምንድነው በአንደርስኮር ወይም በአልፋቤት ነው ይላል። በአልፋቤት ጀምሯል፣ ቁጥሮችን አካቷል። ስለዚህ ይሄ ቫሊድ የሆነ አይደንቲፋየር ነው ማለት ነው። ኪወርድ ደግሞ አይደለም ይሄ። ስለዚህ ራን በምናደርግበት ሰዓት ላይ 5 ይወጣልናል ማለት ነው 5 ይወጣልናል። ስለዚህ አይደንቲፋየር ማለት ይሄ ነው። ነገር ግን ስፔስ አይፈቀድም ይላል። ስፔስ ብናደርግበት ለምሳሌ እዚህ ጋር ከዚህ ጋር አሁን ስፔስ ብናደርግ ምን ይፈጠራል? ሳይንታክስ ኤረር ይፈጠራል ማለት ነው። ምክንያቱም በአይደንቲፋየር ጊዜ ስፔስ አይፈቀድም ነው የሚል ህጉ ማለት ነው። ከህጎች አንዱ ህግ ስለሆነ ኢንቫሊድ ሳይንታክስ ይለናል ማለት ነው። በቀጣይ እንግዲህ ቁጥር መጀመሪያ ይመጣል። መጀመሪያ መምጣት ያለበት አንደርስኮር ማለት 15 ዘን የማይነስ ምልክት ማለት ነው። ወይም ደግሞ አንደርስኮር ወይም አልፋቤት መምጣት ያለበት ይላል። ስለዚህ ከአንደርስኮር ወይም ከአልፋቤት ውጭ ከሆነ አይሰራም። ይሄ አንደርስኮር አድርጌዋለሁ። በአንደርስኮር ጊዜ የመጀመሪያ የመጣው ሰፈር አልፋቤትን ቅድም እንዳየነው መጥቶልናል ማለት ነው። እንግዲህ በቀጣይ ደግሞ ኪወርዶች አይሆኑም ነው የሚል። እንግዲህ ለምሳሌ አንድ ኪወርድ ነው እንሰጥ። እንግዲህ ፋይተን ላይ ኪወርዶች የምንለያቸው ኪወርዶች በቀይ ከለር እንደዚህ የሚጻፉ ከሆነ በቀይ ከለር የሚመጡ ከሆነ እነዚህ ኪወርድ ናቸው ማለት ነው። እዚህ ጋር ኪወርድ ለምሳሌ ፎር የሚባል ኪወርድ አለ። ከፈለግን እሱን መጠቀም እንችላለን። ለፎር ቫልዩን 5 ሰጥቻለሁ። ፎር እንግዲህ ኪወርድ መሆኑን የምንለይበት እዚህ ጋር በቀይ ነው የተጻፈው ማለት ነው። ፕሪንትም ኪወርድ ናት ማለት ነው። ከዛ ለፎር 5 ሰጥቻለሁ ማለት ነው። አሁን ፎርን ፕሪንት አድርግልኝ ያልኩት ነው። በዚህ ሰዓት ላይ ምንድነው የሚሆን? ራምፕ ባረጉ ኪወርድን እንደ አይደንቲፋየር የተጠቀምኩ ነው። ይሄ ደግሞ አይቻልም። ስለዚህ ኢንቫሊድ ሲንታክስ ይሆናል ማለት ነው። ኢንቫሊድ የሆነ ሲንታክስ ይመጣልናል ማለት ነው። ስለዚህ ኪወርድ አይደንቲፋየር አይሆንም ማለት ነው። ስፔስ አይፈቀድም ብለናል። ሎወር ኬዝ እና አፐር ኬዝ አይፈቀድም ብለናል። ይሄው እዚህ ጋር ቴስት ብዬ አፐር ኬዝ ጽፌያለሁ ማለት ነው። እዚህ ጋር ወርጄ ደግሞ ፕሪንት ብዬ ቴስት ብለው እዚህ ጋር ቴስት ብሎ ምን ይፈጠራል? እንግዲህ ከዚህ ጋር ይሄና ይሄ ቴስት እና ቴስት የተለያየ ነው። ይሄ ቴስት ሙሉ አፐር ኬዝ ሲሆን የኛው ግን አንዷ ብቻ ናት አፐር ኬዝ እና ምን ያመጣል? እስኪ ስናየው ኤረር አመጣ። ምንድነው ይሄ ቴስት የሚባለውን አላውቀውም ነው እያለ ያለ። እኛውን ከዚህ ጋር ምንድነው ያለ? ቴስትን ፕሪንት አድርገልን ያለ። ቴስት ማን ነው? ቴስትን አውቀውም። ስለዚህ ቴስት ኤም ብናደርግለት ኦኬ ቴስት ማለት ይሄ ነው። ስለዚህ የዚህን ቫልዩ ፕሪንት አድርገለት ነው። የዚህን ቫልዩ ፕሪንት ያደርግልኝ ነበር። አሁን ግን እንደዚህ የሚባል ስም የለም ወይም አይደንቲፋየር የለም። ስለዚህ አላውቀውም ያለ ነው ማለት ነው። ኖት ዲፋይን አልተደረገልኝም ያለ ነው ማለት ነው። ስለዚህ
ለአፐር ኬዝ እና ሎወር ኬዝ ልዩነት ያመጣል ማለት ነው በዚህ ጊዜ ማለት ነው። እንግዲህ ቀጣይ ደግሞ የምናየው ኮንሴፕት ምን ሉፕ ይሆናል ማለት ነው። እንግዲህ ፋይተን ላይ ሁለት አይነት ሉፖች አሉ። እንግዲህ ሉፕ ማለት አንድ ነገር ደጋግሞ እንዲሰራልን የምናደርግበት ነገር ሲሆን ሁለት ፎር ሉፕ እና ዋይል ሉፕ የሚባል ነገር አለ። በፎር ሉፕ ጊዜ አንድ ነገር ራሳችን ነው ቫልዩ የምንሰጠው 10 ይሰራልን 20 ጊዜ ይሰራልን 5 ይሰራልን 3 ይሰራልን ያል ቫልዩ እንሰጠዋለን ማለት ነው። ከዛ ያ ነገር 3 በጻፍንለት ቁጥር ያክል 3 ምናምን 4 ይሰራልን ይችላል እንደሰጠነው ይሰራልናል ማለት ነው። በዋይል ሉፕ ጊዜ ግን ምንድነው የምንሰጠው ኮንዲሽን ነው የምንሰጠው። ይሄ ኮንዲሽኑ ትሩ ከሆነ ስራልኝ ኮንዲሽኑ ፎልስ እስኪሆን ድረስ ማለት ነው። ኮንዲሽኑ ፎልስ በሚሆንበት ሰዓት ላይ ሙሉ ለሙሉ መስራቱን ራሱ ያቆማል ማለት ነው። ስለዚህ መጀመሪያ በፎር ሉፕ ፎር አይ ኢን ሬንጅ ብዬ ልስጠው አንድ ነገር 5 ጊዜ እንዲያወጣልኝ ብዬ ብሰጠው ከዛ እዚህ ጋር እንጽፈዋለን ፕሪንት ብለን ምን ሄሎ አለው ማለት ነው። እንግዲህ ፎር አይ ኢን ሬንጅ 3 እንግዲህ ፎር አይ ኢን ሬንጅ 5 5 ሄሎ ምትሏን ጽሁፍ አውጣልኝ አልኩት። ፎር አይ ኢን ሬንጅ 5 ፕሪንት ሄሎ እንግዲህ 5 ሄሎ ምትሏን ጽሁፍ እንዲያወጣልኝ ነው። 5 ነው ያዘዝኩት 5 ያወጣልኛል ማለት ነው። አሁን አንሳርኩ ሄሎ ምትሏን ጽሁፍ 5 ያወጣልኛል። ይሄው 1 2 3 4 5 ማለት ነው። 5 ሄሎ ምትሏን ጽሁፍ ያወጣልኛል ማለት ነው። ይህ ፎር ሉፕ ይባላል። ግን በዋይል ሉፕ ተጠቅሜ ብጽፈው እንዴት አድርጌ ነው ጽፈው ስንል አሁን ይሄን ዋይል ሉፕ እንግዲህ ኮንዲሽን ነው መጀመሪያ እናስቀምጥለት ብለናል። እዚህ ጋር ኤክስ እኩል ነው ለምሳሌ 10 ልል እችላለሁ። ከዛ ከታች ወርጄ ዋይል ላለው ዋይል ከዛ ኤክስ ግሬተር ዛን 5 ግሬተር ዛን 5 ከሆነ አናግልኝ ፕሪንት ሄሎ ፕሪንት ሄሎ ታያል። ግን ኤክስ ግሬተር ዛን 5 ኤክስ ግን እኩል ነው ኤክስ ማይነስ 1 ማያዣ መስጠት አለብን ማለት ነው። ከዚህ ጋር ኤክስ ከ5 ከበለጠ ፕሪንት አድርግልኝ ሄሎ ወርልድን ብዬ ይሄን ነገር ባላስቀምጠው ይሄን ኮንዲሽን ችን ነገር ባላስቀምጣት ምን ይፈጠራል? ኢንፊኒቲ ጊዜ ሄሎን ምትሏን ጽሁፍ ያወጣልናል ማለት ነው። ምክንያቱም ኤክስ 10 ናት። ኤክስ ደግሞ ከ5 ከበለጠች ሄሎን ፕሪንተሩን አውጣልኝ ነው የሚለው። ስለዚህ ምን ያደርጋል? ኤክስ 10 ናት። ከዛ ኤክስ ከ5 መብለጧን ቼክ ያደርጋል ሄሎን ያወጣል። ሉፕ ስለሆነ ሉፕ ይመለሳል ማለት ነው። ይመለሳል ኤክስ 10 ናት። አሁንም እንደገና ኤክስ ደግሞ ከ5 በላይ ናት 10 ከ5 በላይ ናት። አሁንም ያወጣል ያለ ኢንፊኒቲ ጊዜ ያወጣልናል ማለት ነው። ግን እኛ ምን አደረግነው ልክ ከወጣ በኋላ ሁሌም ኤክስን አንዳንድ እየቀነሰ እንዲሄድ። ስለዚህ ይሄ ምን እስኪሆን ድረስ ይሰራል ማለት ነው። ከ5 እስኪበልጥ ድረስ ይሰራል። እስከ 6 እስኪሆን ድረስ ኤክስ ይሰራል ማለት ነው። ልክ ኤክስ 5 ላይ ሲደርስ ኤክስኪዩት ማድረጉን ያቆማል ማለት ነው። ሲሆን ለምሳሌ እኛው እናጥፎና ራን አድርገን እንየው ማለት ነው። ይሄው ማለት 5 አወጣልን ማለት ነው። 1 2 3 4 5 ዋይል ሉፕ እና ፎር ሉፕ እንግዲህ ልዩነታቸው ይሄ ነው። ከዚህ በኋላ በተለያዩ ቪዲዮዎች ስለምንሰራቸው በሰፊው እናያቸዋለን ማለት ነው። እንግዲህ በቀጣይ ምን ኮንሰፕት ደግሞ ኮንዲሽን ነው። ኮንዲሽን እንግዲህ ሶስት አይነት ኮንዲሽኖች አሉ። ኢፍ ኮንዲሽን አለ፣ ኢልስ እና ኤልስ የሚባል ነገር አለ ማለት ነው። ኤልስ ኢፍ የሚባል አለ። መጀመሪያው ኢፍ ነው። ኢፍ ምንድን ነው? እንግዲህ ኢፍ ማለት የሆነ ነገር ከሆነ እንደዚህ ከሆነ ኮንዲሽኑ ይሰራልን ማለት ነው። ኢልስ ማለት ደግሞ ኢፉት ካልሆነ ስራ ማለት ነው። እንግዲህ ኢፍ የሚለው ደግሞ በኢፍ እና በኢልስ መካከል ያለ ነው ማለት ነው። ለምሳሌ እዚህ ጋር ለኤክስ እኩል 10 ሰጠው ማለት ነው። ከዛ ከታች ወርጄ ኢፍ ብዬ ኤክሱ ግሬተር ዛን 5 ከሆነ እናርግልኝ ፕሪንት ሄሎ ሄሎን ፕሪንት አድርግልኝ ብለው ኤልስ ብዬ ፕሪንት እዚህ ጋር ወርልድ እንግዲህ ብለው ምን ይፈጠራል? እዚህ ጋር እንግዲህ መጀመሪያ ኤክሱ 10 ነው። ይሄን ቼክ ያደርጋል። ኤክሱ 10 ነው። ስለዚህ
ኤክሱ ግሬተር ዛን 5 ኤክሱ ከ5 የሚበልጥ ከሆነ ኤክስ 10 ነው ብለናል ከ5 ይበልጣል ትክክል ነው ስለዚህ ምን ያደርጋል ፕሪንት ሄሎ የሚለውን ፕሪንት ያደርጋል ስለዚህ ኤ ኮንዲሽኑ ጥሩ ከሆነ ሁሌ የሚሰራልን ከዚህ ጋር ከኮንዲሽኑ በታች ያለውን ያዘዝነውን ነገር ነው የሚሰራልን ማለት ነው ስለዚህ ኢልስ ወደሚለው ስቴትመንት በምን ታምር አይመጣም ማለት ነው አሁን ራን አድርገን ሞክረው ስለዚህ ሄሎ የምትለው ወጣለች ማለት ነው ምክንያቱም ኮንዲሽኑ ጥሩ ስለሆነ ኢፍ ላይ ያለው ኮንዲሽን ጥሩ ስለሆነ ግን አሁን ኢፍ ላይ ያለው ኮንዲሽን ፎልስ ቢሆን ምንድነው የሚያደርግ ከሆነና ካልሆነ ይሰራልን እንግዲህ ከ5 ካነሰ ነው የሚል ኤክሱ ከ5 ካነሰ ነው ኤክሱ ከ5 ያንሳል አንስ ስለዚህ ምን ይወጣል ማለት ነው ወርልድ የምትለዋ ትወጣለች ማለት ነው ወርልድ የምትለዋ ወጣች ማለት ነው ስለዚህ ኮንዲሽን ማለት ነው እስኪ ለምሳሌ ኢሊፍ ሚሊዮን ኮንዲሽን ጨምርበት ማለት ነው ኢሊፍ ብለን ኤሊፍ ማለት ኢልስ ኢፍ ማለት ነው ኤሊፍ ብለን ኤክሱ ግሬተር ዛን ኦር ኢኳል ቱ 10 ከሆነ ከበለጠ ወይም እኩል ከሆነ ምን ያወጣልን አልኩት print ለምሳሌ ኦኬ ነው ኦኬ ምትሏን print እንዲያደርግልን አሁን ከዚህ ጋር ምንድነው የሚያደርግ መጀመሪያ ይመጣና ኤን ቼክ ያደርጋል ማለት ነው ስለዚህ ኤክሱ ከ5 ካነሰ ነው የሚል ኤክሱ 10 ነው ከ5 አንስ ፎልስ ሆነ ኮንዲሽን ስለዚህ ይሄን ይሰራ ወደ ሁለተኛው ይወርዳል ማለት ነው ወደ ሁለተኛው ይወርዳል ማለት ነው ወደ ሁለተኛው ይወርድና ቼክ ያደርጋል ኤክሱ ከበለጠ ከ10 ወይም ምን ከሆነ እኩል ከሆነ ስለዚህ ከበለጠ ወይም እኩል ከሆነ አንዱን ይሰራልናል ማለት ነው ስለዚህ ኤክሱ ከ10 አይበልጥም ግን እኩል ይሆናል ስለዚህ ፕሪንት ኦኬ የምትለዋ ትወጣለች ማለት ነው ኤልስ የምትለዋ እቺ ላይ አትመጣም ማለት ነው ምክንያቱም ከዚህ ጋር ያለው ትሩ ሆኗል ማለት ነው አሁን ራን አድርገን ብናየው ኦኬ የሚለው ይወጣል ማለት ነው ይሄው ኦኬ የሚለው ይወጣል ማለት ነው ስለዚህ ከዚህ ጋር ግን አሁን ኤሊፍን ከዚህ ጋር በኤልስ ቦታ ቀያየሬ መጠቀም አልችልም ኤልስ ሁሌ መጨረሻ ላይ መሆን አለባት ኤሊፍ ደግሞ ከኢፍ በፊት መምጣት አልችልም ስለዚህ ኢፍ ነው የሚቀድመው ማለት ነው መጀመሪያ ከዛ ኤሊፍ አለ ከዛ ኤልስ አለ ማለት ነው ኤሊፍ በምን ታምር መጀመሪያ ላይ ይመጣል ኤልስም መጀመሪያ ላይ መጨረሻ ላይ ነው እንጂ መጀመሪያ ላይ አይመጣም ማለት ነው የዛሬው ቪዲዮአችን እንግዲህ ይሄን ይመስላል በሚቀጥለው በሰፊው ስለነዚህ ስለ ሉፕ ስለ ኮንዲሽን በሮቦት ላይ ሮቦቲክስ ላይ በደንብ በስፋት እናያለን ስለዳመጣችሁኝ አመሰግናለሁ